يزن جزء كأمارة حزب غير من قلنتيلو نتنيا مالت تمن جات شكبو ودا بزو سبيشال بودا أورامو دبو منامن يهدي تمن جايزو يمي غزا مريت يمي كمما هات يمي كمما هايلو مهم سر أوفيكو زاوستالا هاو إني يقول كم برونا يالكو بزو غير سهور نعكر تشيلو بتشاندو دند فرصة ولا ميتاسو بحقا وينتن كامس لين ودا دارينا برو بنين نادن جنا برو بما دركسيب ይሄ ህዝብ ምናልባት ተስማምቶ በአንድነት የጋራ የሆነ ነገር እንዲይዝ ወይ ደግሞ ኮንሰንሰስ ላይ እንዲመጣ ምንድነው መደረግ ያለበት? የሚስማም አይነት ሲመስላሉ አሁን የተዘሩት ነገሮች ሁሉም ግለኝነት የራስን ነገር መፈለግ አንድ ወደ አንድ የመምጣት ነገር ብዙ አይታይምና ብዙዎች እንደውም ተስፋ ይቆረጡበት ነገር አለና ምንድነው ሊያመጣ የሚችለው አንድ ሊያረግ የሚችለው? ማን እንትኑ አንደኛ ላለፉት 50 አመታት ኢትዮጵያ ካንድ ቀውስ በሌላ ቀውስ ውስጥ ወደ ሌላ ቀውስ ወደ ሌላ ቀውስ ስትሻገር ነው ኖረችው። እኔ ብዙ ጊዜ የታሪክ ሸክሞቻችን የሚላቸው ችግሮች አሉ። እነዚህ ከምን መጡ የሚባለው ምንም እንትን የለም። ተስማምተን ሁላችንም በእኩልነት የሚያስተናግድ ሀገርና ዲሞክራሲያዊ ስርዓት መፍጠር ያለመቻላችን ነው። ማን ያምጣው ግን አሁን አንድነቱ ማን ያምጣው? እሱ እኮ ነው። ድሮ ለምሳሌ በኢትዮጵያ ተማሪ ንቅናቄ ትንሻል ነበር የተሻለ ንግባባ ነበር። ለምሳሌ አብዘኛው ወጣት በዘመኑ ለምሳሌ ማለት ላላሹ ላይ ተስማምተናል። ኦኬ ዛን ጊዜ ጭሰኝነት እጅግ በጣም በስፋት ብዙ ህዝቦችን ያስቸግር ነበር። ለምሳሌ በዛ ላይ በአጠቃላይ ስምነት ነበር። ከዛ በኋላ ደግሞ የቤረሰቦች እኩልነት ሱላይም የህዝቦች እኩልነት ሱላይም ተስማምተን ሲንገፋ ነበር። ኋላ በዚህም ሲጎተት ዲክታተሮች መሃል ገብቶ ሲያምሱስ ህዝቡ ሲታመስ ነገሮች ተበላሹ እንጂ ለምሳሌ ዛሬ ነፍጠኛ የሚባለው የዛን ጊዜ ከአማራ ህዝብ ጋር ምንም ግንኙነት የለው። ነፍጠኛ ማለት ጠመንጃ ተሸክሞ ወደ ብዙ ስፔሻል ወደ ኦሮሞ ደቡብ ምናምን የሄደ ጠመንጃ ይዞ የሚገዛ የሚያስተዳድር አይደለም። የሚገዛ መሬት የሚቀማ ሀብት የሚቀማ ኃይል ነው። እና በርግጥም ቋንቋ አማርኛ ነው የሚናገረው በብዛት በአብዛኛው ማለት በሚቻል ደረጃ አማርኛ ይናገራል። ነፍጠኛ የሚለው ሁሉ እንጂ ለምሳሌ የጎንደር ገበሬ፣ የወሎ ገበሬ፣ የጎጀም ገበሬ ነፍጠኛ ለመሆን አቅሙም የለውም ፍላጎቱም ምንም ምክንያት የለም። ሄዶ ሌላውን የመዝረፍ ምን የማድረግ እንትን የለውም። ጋራ አልነበረ። ከዛ በኋላ የተማሪ ንቅናቄ የእኩልነት ቋንቋ ሌላው ሲባል ጡረታ ሶሻሊዝም ጡረታ ሲወጣ ይሄ ነፍጠኛ የሚባለው ያኑ ወጣት ያኛው የታሪክ ክላሳ ውስጥ ገባና እኔም ነፍጠኛ ነኝ የሚለውም ቋንቋ በጣ ባልተሳተፈበት ወይም ምናልባት ዘመዶቹም ዘሮቹም ባልተሳተፉበት እኔም ነፍጠኛ ነኝ የሚል የፖለቲካ ጫወታ በጣ ደሞ እነሱን የሚያዩ ከሌላው ኦሮሞ አብዛኛው ደቡብ ሶማሌ ምናምን የምትለው አማርኛ የሚቋንቋ የሚናገር ሰው ነው ነፍጠኛ ማለት እንትን በሁለቱም በኩል ተገፋና መነጋገር የማንችልበት ቋንቋ ደረሰ። አሁን እኮ እስከ ኢህአዴግ መጨረሻ አካባቢ ለምሳሌ መጀመሪያ ህብረት ብለን ህብረት የምንለው ፖለቲካ ህብረት ውስጥ እኮ የኢትዮጵያ ለምሳሌ መላ ኢትዮጵያ የነ ኃይሉ ሻውል የመላ ኢትዮጵያ እንትን ነበር፣ ኢዴፓ ነበር፣ ኢሃፓ ነበር፣ መኢሶን ነበር፣ መድን ፓርቲ ነበር። አንድ አካባቢ ብቻ ሳይሆን እንትን እኛም ብቻ ሳይሆን ሁሉንም ያሳተፈ የፖለቲካ እንትን ነበር። ያንን ያው ለራሱ መጨረሻ ላይ ያልተሳካለት ህወሓት ማበላሽብን ከዛ ምርጫ 97 ላይ ተለያየ። እንደገና ደግሞ ከህብረት በኋላ ደግሞ ሌላ መድረክ የሚባለውን ፈጠረ። መድረክ ትዝ ይለኛል አሁን ለምሳሌ ከኢንጂነር ግዛቸው ጋር ብዙ ተጨቃጭቀናል። ንግባባ ነበር። አትውጣ አልኩት ከመድረክ። አይ አስቸገሩኝ። ምንድነው ዳያስፖራው ደግሞ የራሱ የዋልክ አለው። ከዘር ፖለቲካ ድርጅቶች ጋር፣ ከጎሳ ፖለቲካ ድርጅቶች ጋር፣ ከምን ፖለቲካ ድርጅቶች ጋር ትሰራለህ ብሎ ሲወጥሩ ካልወጣ አለ አይጠግምም
نعم سبب صفات تاريخية نبر كزاوية على غنيو يهونه بيتوا بحسب ليلا درجة النفطر بلوه نبر عطوا تالقط قفتوا سوتوت عندنا تمنو تبتل تبتل زلزي مننا نزي كزامي زيم ونجاروتش اللي مياك الروسوتش بتنو بين هون عرات فارتيوتش نوزت فارتيوتش نزينو قيينو سمون لا سمون هونم بيوني مدرك لك ببرنين أنا من نوت. أنا أتغلى على اللبت. عندي أفار بودين على اللبت. إني أدري جيت على اللبت. سدامة تقول تتون تملو على. أنا ما تنا على. مرجع ورثة بس جبين على. تنش ميجا تنا قريلو. ما هو كم يهيد بتحك هيدك. أنا مثلاً أوفي كوز زاوس تالا. إني كولك أمبرونو يالكون. أوكي. بزوجين سهروا نقرأ شيء لو بتشا عنده. عند فرصة ولا ميتاسة. لا إن فر في ألف بهجاوينتن. مرجامس اللي نورا دارينا برو بننا دارينا برو بما دركسب هلو ناوغن من دلنو أهول بزاب سمو أسسروا أي سمام بغارة مستن كساكسوا أي تاي إنو بمفل لغو منغن لمشالي عرانا تقرأي بفتفتة وطورنا تنجز كاسيو چنگروچنا برو سداما بنبرو چاوتا مرجاو استقال قبابلو انتنالي እኛ ደሞ የለም ምርጫ ውስጥ ገብተን የምናገኘው ብዙ ነገር የለም የፖለቲካ ምዳሩ የትም የሚያደርስ አይደለም አይደለም የሚል አቋም ያዝ ከዛ በኋላ እና ሶሻል ዲሞክራሲ ምቦል ነበየን እንትን ደሞ ወደ 4 ኪሎ ተጋሉብን ስለዚህ ባይ ዲፎልት ተፈርሷል ማለት ነው ፕሮፌሰር ኖ ኖ ኖ አብዛኛዎቹ አሁንም አለ ነግ በጋውንት أبس فارتيوش نبر هون ميون ماجوريتيو على سلازي ورقة تلينو يالو مالت بمفلقو منقر عانتي بلوم سالي ستايكي كونغرس برينو متايكي مدرك لها درلي سو ميدياو منامونو ماندان نجيزي نمسي چنگن خلو جيزي يلا مني مدرك ملقا منبرنن يلا مني مدرك على قانن بيجي مرقان كم سلا انت سلم منل يانن انتكا مدرك سو بفلقو اترا በሚለውኑ ወደ ፊት አጠናክራችሁ መምጣት አሳባላችሁ ማለት አዎ አዎ በጣም ጥሩ እንት ብለንስ ከመድረክም አሽፍተን እኮ ባኮከስ የሚለውን ህብረት ተቃዋሚ ኃይሎች ህብረት ወደ 10 ምናምን የሚሆኑ እንትኑ እየተሰበሰብን ነው በጣም ጥሩ ወደ ሌላ ጥያቄ እንለፍና እንደው አጠራጠር አድርገን እንመልሳቸው ምናልባት አሁን ባለው ፖለቲካ ውስጥ በተለይ ያማራና የኦሮሞ በተለይ ከዚህ ከፖለቲካ ፍላጎቶች አንጻር ከፍተኛ የሆነ መካረር የሚታይበትና እርስ በርስ መገዳደር የሚመስሉ ነገሮች አሉና አርሶ እንዴት ነው የሚያዩት ይሄን ነገር? እሱ ምንድነው መሰለህ? በደም የሚገልጸው አንበይ ከሆነ መጻፈን የቡዳ ፖለቲካ የሚባል ቡዳ ማን ነው? አዎ አንተም እዛ ያለው ቡዳ ትላለህ? ተራቱን ታቃለህ? አዎ ተራቱ ምንድነው? አንድ ቡዳ የሆነ ጤናማ የሆነ ሰው የቡዶች መንደር ይሄድና ቡዶች እዚህ አሉ ይባላል እነማን ናቸው ብሎ ራሱ ቡዳውን ይጠይቃል ቡዳውን ይጠይቃል ቡዳው ደግሞ እኔ ቡዳ ነኝ ማለት አፈረ አፍሮ እኛ ዛማዶ ያሉትን እንላለን እነሱ ደግሞ እኛ ይላሉ ይላሉ ነው ጫወታው እና ለምሳሌ አሁን አንዳንዱ አልፎ አልፎ እናገራለሁ አንዳንዱ አሁን 4 ኪሎ ያለው የኦነግ መንግስት ነው የአማራ አካባቢ ለምሳሌ የሚዋጋው የኦነግ ጦር ነው ሲሉ አንዳንድ ጊዜ እንትኑ ይጠፋብኛል ሎጂካቸው ይጠፋብኛል ለምን ለማግኘት 50 ሚሊዮን እኮ 4 ኪሎ ያለው መንግስት የብልጽግና መንግስት ብልጽግና ውስጥ ደግሞ ቢያንስ ቢያንስ አማራ ኦሮሞ እንትን እያለ ያለ በዛ ስም ጠርቶ ከመታገል ይልቅ የዚህ የኦሮሞ ሽሙን አምጥቶ የመለጠፍ ለምን ተፈለገ ለምን ፖለቲካ እንትን እንደሆነ ጫውታውን ከመባላሸት በስተቀር ማለት እንዳን ነጋገር ከመድረግ በስተቀር ማን እንደሚጠቅም አላቅ እነዚህ ያኖቹ አይነቶቹ ምንድነው አንድ ቦታ የሆኑ እንትኖች ይወረውራሉ ፖለቲካ እንትን አቅጣጫ ያስይዛሉ ሁሉም ያንን ይዞ እንትን ያደርጋል ከዚህኛው ሶደዛ ነው የመወርወር ነገር የለም አለ ሱማን እንትን የለም እኮ ለዚህ እኮ ነው ወይ ቡዳ መጣውል እኮ አሁን 4 ኪሎ ያለው መንግስት ኦሮሚያ ያለውን የኦሮሞ የኦነክ ሰራዊትን ይቆጣጣራሉ ብሎ የኦሮሞ ህዝብን ይቆጣጣራሉ ብሎ እኮ
በአውሮፕላን ሁሉ እኮ የሚዋጋበት ጊዜ አለ፣ በድሮን የሚዋጋበት ጊዜ አለ። በየትኛው ሚዛን ከአማራ አካባቢ ካለው ሁኔታ በእስረኞች ብዛት ይሁን እየተካሄደ ባለው ጦርነት ይሁን በምን ይሁን የኦሮሞ አካባቢ ይከፋል በየትኛው ሚዛን። ጥሩ፣ ምናልባት አሁን ስለዚህ እንግዲህ ምንድነው ይሄንን ያወቁ አንዳንዶች ምንድነው የተሻለ ምናልባት በኢትዮጵያ ሲሚንት ነው ምሉ ወደ ሌላ እንትና ሄዱበት ምናልባት የራስ ካምፔን የማጠናከር የጋራ ካምፕ ሳይሆን የራስ ካምፔን ለማጠናከር እንደዛ ሲሉ ይሰማሉ። ለምን እንደሆነ ግራ ይገባኛል። እንዴት ነው ግን የሚፈታው ይሄ ነገር? ቀድም ነው ያልኩ ነው ካልተነጋገርክ ምንም ኮንቲን የለም። ማን ያነጋግራል? ማዕከላዊ ሆኖ የሚያነጋግሩ አካል ነው የጠፋው ይመስለኛል። እና ማን ሊያነጋግር ይችላል? እሱ ሙከራዎች አሉ። ያ እነዚያ ሙከራዎች 101 ጊዜ መልሶ ከመላልሶ የሚፈርሱት 4 ኪሎ ያለው መንግስት እነዚያ ነገሮች መስፈር እንዲይዙ አይፈልግም። በኢህአዴግ ጊዜ ማየናል አይፈልግም ነበር። ተቃዋሚዎችን ለመቃወም የሚችሉ ፖለቲካ ድርጅቶችን ሲፈጥር ነበር። ሲምሳል ተራ ብዙ ፖለቲካ ድርጅቶች አሉ። ህዋቶች ሲፈጥሩ ነበር፣ ኢህአዴግ ሲፈጥር ነበር። ለምሳሌ የኛን ድርጅት ስም ይዞ ሄደ እንትን ነበር ሰው ነበር የኛ የመጀመሪያ ስማችን ይዞ ሄደ አለ። እነዛ የሆነው ስንት የኦሮሞ ድርጅቶች ወደ 10 የሚጠጉ የኦሮሞ ድርጅቶች የምን ድርጅቶች ተብሎ የዛን ጊዜም ተቃዋሚን ለመቃወም ተቃዋሚ እንትን እኮ ተቃዋሚን እንዲቃወሙ እኮ ነው፣ መንግስትን እንዲቃወሙ አይደለም። ተቃዋሚን እንዲቃወሙ ስልጣን ላይ ያለው ፓርቲ ያደራጅ ነበር። ትርፍ አግኝቶበታል። ያው ህይወት ይመስገን ትርፍ አላገኘበት። በጣም እንደገና ብልጽግናውም ደግሞ ያንን ጨዋታ ቀጠለበት። አሁን ይሄ የጋራ ምክር ቤት የሚባለው መንግስትም አለበት፣ አሁን እየተናጠ ነው። ምንም ጥርስ ያለው መስሎ አይታየኝም። እሱ ፓርቲ ሊሆን አልቻለማ። ምክንያቱም ገዢው እንትን አንዱን ያስጠጋል፣ አንዱን ይጋፋል። ራሱን ይዞ ከፓርቲዎች ጋር ጥምረትን ፈጥሮ በዛ። ለምሳሌ አሁን አንተ ያልከሆነ የጋራ ምክክሩ አሁን በተገፋበት አይሆንም። አንድ የዓለም አቀፍ ተመክሮ ሶስተኛ ወገን የሚባል አለ፣ ሰርድ ፓርቲ ይሉታል። ከሁለቱም ከተጣሉት ወገኖች ነፃ የሆነ ቡድን ኃይል መንግስትም ይሁን ምንም ይሁን የማግባባት ስራ ይሰራል። ሶስተኛ ወገን ሰርድ ፓርቲ የሆነ ማለት በቀጥታ በግጭቱ በጥሉ በምኑ የሌለበት ማለት ነው። በእኛም ደግሞ የሀገር ባህል ሽማግሌ ምንድን ነው የሚደረግ? አንተም ከተጣለን አንተም የራሴ ሽማግሌ ትቆጥራለህ፣ እኔም እቆጥራለሁ። እነሱ ለእግዚአብሔር ብሎ ለምን ብሎ የማስታረቅ ስራ ይሰራሉ። አንተም ተው አንተ አጥፍተሃል፣ እሱ መካስ አለበት፣ እሱ እንትን መደረግ አለበት ብሎ እንዲህ አይነት የሞራል ከፍታ ያላቸው ሽማግሌዎች በሁለቱም ወገን፣ በአንድ ወገን አይደለም በሁለቱም ወገን የሚገቡበት አሁን ለዘመናት ከኢህአዴግ ዘመን ጀምሮ ብሔራዊ እርቅ፣ ብሔራዊ መግባባት ምናምን ስንል ቆየን። ብልጽግና ብልጦኔና ያንን ሁሉን እኛ ለአመታት ስንጠይቅ የነበረውን ኮሚሽን አቋቋምኩና በል ተሰለፉ አለ። እንዴ ኮሚሽን እኮ አንድ ቡድን ያቋቋመ ኮሚሽን እኮ ገለልተኛ ሆኖ ነፃ ሆኖ ጉልበት ኖሮት ምን ኖሮት እኮ ማስተናገድ አይችልም ሁላችንም እና ተዋል ናቸው። የዛን ጊዜ ያው መንግስት ኢንፍሉዌንስ ያደረጋቸው ጋንጋፕ አደረጉና እኛ ወደ ስራ ምናምንን እንትኑን የተቃወም ነው ወደ 40 ገደማ የመንግስት መስመር ደገፈና ምንድነው ምክክር ኮሚሽን አለ። ምክክር ኮሚሽኑ አብዛኞቹ የማውቃቸው ቅርብ እንትኖች ጓደኞችም አሉበት የድሮ ከመሬት መነሳት የሚችል እንዲያውም ዴድ አፖን አራይቫል ሳይመጣ የሞተ መድረክ ነው ብዬ ነበር የተናገርኩ። እውነትም አሁን እንደዛ ነው ማሚ ነው። ምክንያቱም ምንም የሚያመጡት ነገር የለም። የትግራይም ሰላም የተፈጠረ የሚባለው በዚህ በአሜሪካኖች በምናምን ግፊት ደቡብ አፍሪካና ኬንያ ነው። ምክክር ኮሚሽኑ ምንም እንትን የለው። ወልቃይት ጠገዴ ሄዶ ምን አድርጎ አያውቅም፣ ወይም እንትን ምንም እንትን የለው። የኦሮሚያ አካባቢ አንድ ቀን የኦሮሚያና የኦሮሞ ታጣቂዎችንና መንግስትን አቀራርቤ እንዲህ አደርጋለሁ ሲል አላይም። ስለዚህ ምክክር መድረክ ይላል። አንድ አመት ከምናምን አለፈው፣ አንድ አመት ተኩል ሆነ።
ንግግር መድረክ ይላል እንጂ ለምን ነው ንግግር የሚያስፈልግ? ጦርነት ለማቆም ሰላም ለመፍጠር ህዝቦች እንዲግባቡ ለማድረግ የፖለቲካ ኃይሎች በዋናነት እንዲግባቡ ለማድረግ ይሄን መስራት ያልቻለ ብሔራዊ መግባባት ምንድነው ደግሞ? ይሄንን የማይዘራ ምንድነው ንግግር ኮሚሽን ነው የሚባለው ምን እንትን ይላል? ስለዚህ የኢትዮጵያ ባህልንም አልተከተለ ሽማግሌዎች ሁለቱም ወገኖች ናቸው የሚቆጥሩት የእንትንም አልተከተለ ቅድም ያልኩኝ ሁለቱም ያለው የፈረንጆቹም ሰርድ ፓርቲ ወይም ሶስተኛ ወገን የሚለውን አልተከተለ ፍርድ ቤቶች እኮ ስትሄድ ምንድን ነው የጥቅም ግጭት የሚባል አለ እኮ አንድ ሰው አንድ ቡድን የራሱን ዳኛ ሰይሞ በልዳኛኝ አይልም ነውር ነው እና በዛ ምክንያት ነው ችግር ውስጥ የገባ ነው። ስለዚህ እንዴት ነው ይሄ ነገር አሁን የምክክር ምናልባት የምክክር ኮሚሽኑ ተቋቁሟል ምናልባት የታሰበው ዓላማ ይሳካል ላይሳካም የሚለው ነገር ከወዲሁ በእርሶ እይታ እንግዲህ አይሳካም የሚል ነው። ምን መደረግ አለበት? እንትን ነገር ናቸው እኮ እነሱ እንትን አስተካክሉ። መንግስት የሰየመው ወገን ብቻ ሳይሆን ሌሎች ኃይሎችም የሚፈልጓቸው ይግቡበት። ተጠያቂነቱ ለማን ይላል? ለፓርላማ ነው። ፓርላማውን 98.9 ነው ስንት የአንድ ፓርቲ ፓርላማ ነው ማለት ለገዢ ፓርቲ ነው ተጠያቂነቱ ማለት ነው። ገዢ ፓርቲ የራሱን ዳኞች አሰማርቷል ማለት ነው። በጣም ጥሩ። እና ምርጫ ቦርድም ችግሩ ተተብትቦ የተያዘው ምናልባት ልጅቷም የለቀቀችው በዚህ ተተብትቦ በተያዘው የፖለቲካ ግጭቶች የቸገራት ይመስለኛል። ይህም ጥያቄ አይመስለኝም። ሰዓት ጤና ነው፣ በጤና ነው ሲንቀሳቀስ የማየው። እና ዋና ጉዳይ ከሁሉም በላይ ገዢው ፓርቲን ጨምሮ ገባ። ሁሉም በመጨረሻው ሰዓት ሁሉም ይከፍላታል። ንጉሥ ኃይለሥላሴ እየተመከሩ ትዝ ይለኛል፣ ጀነራል አብይ አበበ የሚባሉ የንጉሱ አማች ነበሩ። አውቀን እንታረም ብሎ መጽሐፍ ጽፈዋል። ባሉ ንጉሱ እስከ መጨረሻው የአብዮት መቶ ይዟቸው ሄደ። አምባሳደር ብርሃኑ ድንቄ የሚባል በተደጋጋሚ ግልጽ ደብዳቤ ለጃንሆይ እያሉ ከአሜሪካ የአሜሪካ አምባሳደር የኢትዮጵያ አምባሳደር በአሜሪካ ነበሩ። ይሄ ነገር አዋጣም፣ ስልጣን ለህዝብ ያካፍሉ፣ ህዝብ መሪዎቹን የመምረጥ መብት የዛን ጊዜ እንግዲህ በፓርላማ ደረጃ ነው። እንዳም ንጉሱ አይደለም የተጠየቀው። እንዲህ አርጉ፣ ራስዎም ዘሮቹን አጥፍቶ አይጥፉ እያሉ ነበር። ኢንፋክት ያ ሰውዬ አፄ ኃይለሥላሴ እነዛ ሆኖ ከስልጣን ሲወዱ አይቶ ነው የሚወጡት። ከዛ በላይ ኢትዮጵያ መጥቶ ነበሩ ነው ያለኝ መረጃ። ከዛ መንግስቱ ኃይለማርያም አረ ድርድር አረ እንትን አረ እርቅ ምናምን ሲባል ከወንበዴ ጋር ማን ይደራደራል? ከወንበዴ ጋር ማን እንትን ይባላል? እኔ እንደ ቴዎድሮስ ይሆናለሁ ሲባል ሲቀባጠብ ቆየና እንደ አንበሳ ሲያገሳ የነበረው ደግሞ እንደ ድንበት በቦሌ ሰው ሳያየው ጠፋ። እሱ አላተረፈ ገባ። ህወሓት በለው ደግሞ ያንን ሁሉ ደገመ። የኢትዮጵያ ከኢትዮጵያ ታሪክ አልተማረም። ያንን ሁሉ እንትን አደረገ። እንደ ህወሓት የተቀጣ እንትን የለም። መሪዎቹ ምኖቹ እንትኖቹ ህዝቡም ጭምር ህወሓትን የደገፈው ህዝቡ ጭምር ውድ ዋጋ ከፍሏል። ያ ሁሉ የመጣ ምንድነው? ሁሉም ነው የሚል እኮ ባለጊዜ ነኝ የሚለው ከእርቅ ከስምምነት ማህበራዊ ውል ካልኮ የሁላችንም እኮ ዋስትና ዲሞክራሲ ብቻ እኮ ነው፣ ሌላ ዋስትና የለንም። ከዛ የሚሸሸው እንዳልኩ በመጨረሻ ሰዓት አትራፊ አይደለም። አትሊስት ላለፉት 50 ምናምን ዓመታት የኢትዮጵያን ታሪክ እስከ አይ ነው አትራፊ አይደለም በመጨረሻው። ማን ምን ያክል ጊዜ ስልጣን ላይ ይቆያል ነው ጥያቄው እንጂ የሁሉም ኢትዮጵያዊ የሁሉም ኢትዮጵያ ብሔር ብሔረሰቦች መብት ዋስትና ዲሞክራሲ ነው። ያ ስርዓት እስካልተፈጠረ ድረስ ቅድም ያልኩኝ ሶስቱ ነገሮች አይመጡም። በጣም ጥሩ። ዘላቂ ሰላምና መረጋጋት አይመጣም። ዲሞክራሲያዊ አስተዳደርና ሀቀኛ ፌዴራላዊ ስርዓት አይመጣም። ትርጉም ያለው ደግሞ ልማትና ብልጽግና አይመጣም። በጣም ጥሩ። ምናልባት አሁን መንግስት የያዘው አካሄድ አሁን ቅድም የደረደሩት አለና ከንጉሱ ጊዜ ጀምሮ አሁን መንግስት የያዘው አካሄድ ወዴት ይወስደዋል ብለው ያስባሉ? ህዝቡንስ ወዴት ነው እየመራው ያለው? ኢትዮጵያ እጣ ፈንታ ከአንድ ቀውስ ወደ ሌላ ቀውስ ወደ ሌላ ቀውስ ወደ ሌላ ቀውስ ስትሸጋገር መኖር ነው።
واجهو دمو يكفى لمثاله بدرجة جزء يكفل نو نالبات عندنا نشيب منو ثامساشي مشي وتعتنا بكشيب منو كشيب يالله لمثاله وات راسو وده سلساشي من عمنو بتورنته درجي تورنته الدنيا يالله كبت عاون سنتنو عندما يبالو كسدس ما توشى بلايم سلذي يمني كفلو واجا يجي أمره هدينجي يمني كفلو واجا ما نتلو يجي أمره هدينجي نغروش شال تفتو نغروش هي أجر تلقى أجر ما توا يميلو يعني مندر يمنا من هتنادل إيه إنن أكباب تو تسمام تو يمشالني يحولت كسرات بس من نتمرته لازار مو يحولت كسرات ولا تشيم دمو بفير جيم بحق أني أجاوتها مرجع ما نتمرجع ديمقراطية استرادر مالت ديمقراطية استرادر راسين ماسترادر مالت راسين ماسترادر إن زانا غروش مامتات كالشان إن بلتنين إن نزينين إن غلبتالين إن بلتة غزوالين بميلو جاوتا بزي أجاجر جاوتا وش إهنن مسكيل كل دقبالو مسكيل كل يتوبيا بلوتكا جزو مفتاتا نيش بغلس قوانوار مولين غاري بلسي جنة إثيوبيان تشكمهم يتم ميراج بلسي جنة نقص على سلاسة عالجالو درقي ساب عالجالو هواتي هادق عالجالو بلسي جنة إثيوبيان تشكمهم يتم مدرسة عالجالو إثيوبيا كبلسي جنة قلبت أكيم بلاين بلاينات إيه متوقع لبت إنتني نوراتيو جنة يفلقوتين يفلقوتين هل من نوراتيو جنة Again, Ethiopia ka bulsigina gulbatim akemim ukatim balainich. Ehnen bulsigina tholo birradallin wada maftiyo bagara mayedinichlal. Ante wada mitlo mafti? Da. Wada magadadaru sayun wada madaradaru. Ba satto makkawal. Wada zala mayed bakallalu chalas. Minalbat andanduch hagaritu alagebachibe chigir inde mafti lihon michlo and aynet hizbu minalbat and hono تسمام تو هجمنگست بیاوتا ای تسمام ما به هجمنگست هجمنگست تو راستو تشاش رو بیهد آهنی تایی و چگر لیف تامیچل بات هنی تایی نورالی میلوالو ازیله اسمام مالو کته اسمامو منالبات درسو یشش علی میلو تندو پرسنالی برسو ایه نه ایه هجمنگست یشش علی میلو تالا هجمنگست منگیزم بیونه یشششال یه تفتره سونو زاو سودامو فلگو تو سکیاری کیارا گن بس ممنت مهونو በተለይ ወሳኝ የሆኑ የፖለቲካ ኃይሎች መካከል ስምነት ካለለ ወረቀት ላይ ስለተጻፈ ስራ ላይ ይሁን ኢትዮጵያ ህግ መንግስት ደግሞ ትልቁ ችግር ምን ሆነ ታጋለ ወረቀት ስላይ የተጻፈው ሌላ ነው ስራ ላይ ኑሮ ሌላ ደም ሌላ ለምሳሌ ወረቀት ላይ ዲሞክራሲያዊ ምርጫ ዲሞክራሲያዊ አስተዳደር ሀቀኛ ፌደራሊዝም እውነተኛ ፌደራሊዝም ያ ሁሉ የፈረንጅ እንትን ላይ ቆጆ እንትኖች ቃላቶች አሉ ወደ ተግባር ስትሄድ ምንም የለም ለምሳሌ ህግ በላይነት ልውሰድ ህግ በላይነት ህግ በላይነት ማን ነው የሚቆጣጠረው ማን ነው የሚያሰፍረው በዋናነት ማን ነው ፍርድ ቤት አሁን የኦሮሞ ታሳሪዎች ሁለት ዓመት አለፋቸው ፍርድ ቤት በተደጋጋሚ ፈቷቸው ነፃ ናቸው ብሎ ፍርድ ቤት ማን ነው አለቅ የሚለው ፖሊስ ፖሊስ ደግሞ ምንድነው የአዲስ አበባ ፍርድ ቤት ከወሰነ ኦሮሚያ ሄዶ ይታሰራሉ ይሄ እንግዲህ ምንድነው የህግ በላይነት ለማስፈን ነው መንግስት ይሄንን የሚያደርጉ ጫውታ ነው ማለት ጫውታው ትርጉም የሚኖረው ፍርድ ቤት የሚባል የህግ በላይነትን ለመቆጣጠር የተፈጠረ ዘመናዊ ተቋም በንጉሱ ዘመን እኮ በህግ አምላክ ካልክ ሰው ይቆማል እኮ መንገድ ላይ በህግ አምላክ አንድ አጥፊ ምናምን በህግ አምላክ ካልክ እንትን ካለ ወንጀል ሁሉም ህዝብ ሰው ተባብሮ ያስቆምና እንትን ይላል እሱ ጠፋ ካድሬ የፈለገውን ሰው ያስራል የፈለገውንም ወደ መግደሉ ደርሷል ገባ ስለዚህ ምንድነው እነዚህ እንትኖች ህጉ ላይ አሉ እንኳን የሚባሉት ምንድነው የሚባለው ፊውዥን ኦፍ ፓወር የሚባል አለ እንዴ ፊውዥን ኦፍ ፓወር እንላለን
የመንግስት የስልጣን ክፍፍል የለም ኢትዮጵያ ውስጥ ፍርድ ቤትም ምንድን ነው ህግ አውጪም ፓርላማ ህግ አስፈጻሚ የሚባለው ኤግዚኩቲቭ እንትኑ ስራ አስፈጻሚ ከአንድ እንትን ትዕዛዝ የሚቀበል ስለዚህ ፍርድ ቤትም ብትሄድ ፖሊስ ጋር ብትሄድ ሰራዊት ጋር ብትሄድ ፓርላማ ጋር ብትሄድ ፓርቲ ጽህፈት ቤት ብትሄድ አስተዳደር ብትሄድ ያው የአንድ ፓርቲ ሰዎች ናቸው የምታገኛቸው ችግሩ እዛ ነው እና ያ የስልጣን ክፍፍል የሚባለው የለም እንዳውም በእኛ ቋንቋ ምንድን ነው ፖለቲካል ሳይንስ ፕራይቬታይዜሽን ኦፍ ዘ ስቴት እንላለን መንግስትና የመንግስት ተቋማት የግል ሀብት ሲሆኑ መንግስትና የመንግስት ተቋማት የግል ሀብት ሲሆኑ ስለዚህ ስልጣን ያለው ቡድን እንደፈለገ የሚያስርበት የሚፈልጥበት የሚቆርጥበት የሚሰርቅበት ሁሉ ይሆናል እና ለዚህ ነው ፕራይቬታይዜሽን ኦፍ ዘ ስቴት ወይም የመንግስትና መንግስት ተቋማት የግል ሀብት ሲሆኑ የሚባለው የመጨረሻ አስቸጋሪ ሁኔታ ውስጥ የሚያስገቡ በዛ ነው እና ያ የግድ ካልተለወጠ በስተቀር ህገ መንግስት የደርግ ህገ መንግስት እኮ ከማንም በላይ አንድነት ህገ መንግስት እኮ አንድነት አመጣ ለዛ ሁሉ ቀውስ ጥሎ ነው የሄደው የደርግ ህገ መንግስት አይደለም ኢሳፓ እኮ ብቸኛ ፓርቲ ነበር ያሁን ሌሎቹ ፓርቲዎች ሁሉ ጥፉ ብሎ አላመጣም የሚባለው አንዳንድ ጊዜ የሚቀብጡት የሁሉም ዋስትና ዲሞክራሲ መሆኑን እንትን ይሉና በቅርጹ ላይ እንትን ያደርጋሉ ያተኩራሉ ኢትዮጵያ ውስጥ ያለው ችግር የቅርጽ ጥያቄ አይደለም አሁን ፌዴራሊዝም የሚባለው አንዳንዶቹ ቋንቋና ምን ላይ ስለተመሰረተ ነው ይላሉ ብሔርና ቋንቋ ላይ የብሔር መብትና ቋንቋችን የብሔር መብታችን ምናምን ይከበር የሚሉ ሰዎች ደግሞ የተጻፈው ስራ ላይ ያሉ አለም ሁለቱም እኮ መሬት ላይ የሉ ገባ እነዚያም የሚከሱበት በወረቀት ላይ በተጻፈ ነገር እንጂ እነዚህ ማነው የብሔረሰብ መብቶች የቋንቋ የምን የምን የሚባሉ ይከበር የሚሉ ደግሞ ከሁሉም በላይ ችግር ውስጥ የገቡት እነሱ ናቸው ኦሮሞኑ ሰለምሰል ዋናው ጥያቄ አልተመለሰልኝ የሚለው ይሄ ነው ይህ ወረቀት ላይ ተጻፈ እንጂ ፌዴራሊዝም የቋንቋ የምን የምን የምትሉት ስራ ላይ አልዋለም ብሎ ነው ጫካ ገብቶ እየታገለ ያለ ህወሓት በራሱ ብልጥነት ስራ ላይ አውላለሁ ራሴ የጻፍኩትን በፈለግኩ መንገድ ብሎ ነው እዛ ጣጣ ውስጥ የከተተ እሱም ቢሆን በስምምነት እናሻሽል ከተባለ በስምምነት እንዴት እናሻሽል ሰጥቶ በመቀበል የሚባለው እሱ የአንዱ ህልምና እንትን ብቻ ስራ ላይ ሊውል ይችላል የሚባለው የትም አያደርሰንም እሱም ቢሆን ማለት ነው የተሻለ ድጋፍ የለውም ያኛውን እንትን ስለሚሰሙ በሽታችን ነው በሽታችን ነው በሽታችን ነው ይላሉ እንጂ በሽታው እሱ ላይሆን ይችላል ያልሆነ ደግሞ መድኃኒት ከሰጠ ለአንድ በሽተኛ ከሰጠ ላድን ይችላል እንዳውም ሊገል ይችላል እነሱ የሚሉት አሁን በደረሰበት ደረጃ ከመጣ የብሔር በብሔር በቋንቋ በምን እንትን የተዋቀረው ይጥፋ ካሉ አሁን ያለችው ኢትዮጵያ ልትሄድ ትችላለች ላትኖር ትችላለች አሁን ለዚህ ነው መስማማት የሚባለው ምንም ይሁን ምን ተስማምተን አንድ ነገር እናድርግ ካልተባለ በስተቀር ይሄ ብሔር እንትን ነው የሚያመጣብን ይሄ ብሔር እንትን ነው የሚያመጣብን ይሄ ብሔር ነው እንትን የሚሉ እንዳሉ አውቃለሁ ግን የሚሉትን በትክክል ይግባቸው አልገባቸው ሰው የራሳቸው ችግር ነው ግን እነሱ የሚሉት ተመልሶ የሚምጣ የሚሉት ፖለቲካ ስርዓት እንትን ልናቸው ይችላል ኢትዮጵያ ሊበትን ይችላል አሁን ያለችዋን ኢትዮጵያ የቅርችን ኢትዮጵያ ሊበትን ይችላል